ሸገር ካፌ ሸገር ካፌ ሸገር ካፌ ለናመጣቻችን በሸገር ካፌ የዛሬው ውይይታችን ርዕስ የፌደራል መንግስትና ክልል መንግስታት ግንኙነትና ህገ መንግስቱ በቅርቡ የጸደቁት ያስተዳደሩስና የማንነት ጉዳዮች እንዲሁም የእርቀ ሰላም ኮሚሽን አዋጆችን ጉዳይ በሚመለከት ለመወያየት ሁለት የህግ መምህራንና ተመራማሪዎችን ጋብዘናል። አቶ ጌዲዮን ጢሞቴዎስ PhD የህግ ተመራማሪ ናቸው። ባለፈው ከተገናኘን በኋላ ምክትል ጠቅላይ አቃቤ ህግ ሆነ ተሾመሃል ሹመት ያዳብራ አቶ ጌዲዮን። ሰለሞን አየለ ደርሶ PhD የህግ መምህርና አማኒ አፍሪካ የተሰኘ የፓን አፍሪካን ቲንክ ታንክ መስራችና ዳይሬክተር ናቸው። ሁለታችሁም እንደገና ስለተገናኘን በጣም አመሰግናለሁ። በህገ መንግስቱ የክልልና የፌደራል መንግስታት ስልጣንና ኃላፊነት በግልጽ የተቀመጠ ቢሆንም ከቅርብ ጊዜ ወዲህ አንዳንድ ያልተለመዱ አካሄዶች ይታያሉ። በዚህ ለውጥ ሂደት ውስጥ የፌደራል መንግስትና የክልል ስልጣንና ኃላፊነት የት ጋ ነው? ከጎረቤት መንግስታት ጋራ በተለይም ከኤርትራ መንግስት ጋር የነበረውን ግንኙነት ሰዎች ያነሳሉ። የተቃዋሚ ፓርቲዎችና የክልል መንግስታት የፈረሙት የሰላም ስምምነትን እንደዚሁ እንደ ምሳሌ ያነሳሉ። ዓለም አቀፍ ግንኙነትን ያነሳሉ። ሌላው የህግ ማስከበር ሂደትን የመከላከያ ሰራዊትን ከቦታ ቦታ መንቀሳቀስን የማስቆም ነገርን ይነሳል። የፌደራል መንግስቱ ደግሞ በሌላ በኩል በክልሎች ያሳየውን ጣልቃ ገብነትም ያነሳሉ ሰዎች እንደ ምሳሌ። ስለዚህ ይሄን ሁሉ አያይዛችሁ መጀመሪያ ጌዲዮን ሰጣለሁ። ህገ መንግስቱ የክልልና የፌደራል መንግስትን የስልጣን ክፍፍል እንዴት ይመለከተዋል ከሚለው እንጀምር። እሺ፣ ጥሩ አመሰግናለሁ። እንግዲህ ህገ መንግስቱ የፌደራል ስርዓት ሲያቋቁም ክልሎች ከተዋቀሩ በኋላ ላይ በዋነኝነት የሚያደርገው የፌደራል መንግስቱን ስልጣን ይዘረዝራል። ሶ የፌደራል መንግስቱን ስልጣን ከዘረዘረ በኋላ የጋራ የሆኑ ስልጣኖችንም በሁለቱም በፌደራልም በክልል መንግስታትም ስራ ላይ ሊውሉ የሚችሉ ስልጣኖችንም ያስቀምጣል። ከዛ የክልል የሆኑ ስልጣኖች እንዲሁ ገላጭ የሆነ ኤግዞስቲቭ ያልሆነ ኢሉስትሬቲቭ የሆነ ዝርዝር ያስቀምጣል። ግን በግልጽ የፌደራል መንግስት ስልጣን ተብሎ ያልተሰጠ ወይም የሁለቱም የጋራ ተደርጎ ያልተሰጠውን ቀሪውን እንዳለ ለክልሎች ይሰጣል። ስለዚህ ያለው የስልጣን ክፍፍል ይህንን የሚመስለው ነው። የቀሪ ስልጣኖችን በግልጽ ለፌደራል መንግስቱ ወይ በጋራ ያልተሰጡ ስልጣኖችን ለክልል መንግስታት መስጠቱ በአንድ መልኩ የክልል ስልጣን ሰፋ እንዲል የሚያደርግበት አግባብ አለ። በሌላ መልኩ ደግሞ አንቀጽ 51 ላይ ያሉትን የፌደራል መንግስት ስልጣናት እዛ ላይ የተዘረዘሩትን በምናይበት ጊዜ ሰፋ ሰፋ ያሉ ተለቅለቅ ያሉ ስልጣናት አሉ። እንደዚህ ከማስቀመጡ በተጨማሪ ደግሞ የፌደራል መንግስቱን ስልጣን አልፎ አልፎ ከተዘረዘሩት ውጭ 51 ላይ 55 ላይ ለህዝብ ተወካዮች ምክር ቤት ከተሰጡት ስልጣናት በተጨማሪ ደግሞ በተለይ የአንድ ኢኮኖሚ ማህበርን ለመመስረት ለማጠናከር ያስፈልጋሉ ተብሎ የሚታሰቡ የፍትሐ ብሔር ጉዳዮች ላይ የፌዴራል ህግ አውጪው ህግ እንዲያወጣ ሀውስ ኦፍ ፌዴሬሽን ወይም የፌዴሬሽን ምክር ቤት ስልጣን ሊሰጥ ይችላል። እዚህ ህገ መንግስቱ ላይ ያለው ክፍፍል ይህንን ይመስላል። ነገር ግን የፌደራል ስልጣን ክፍፍልን በተመለከተ ስንነጋገር በጣም ረዥም ጊዜ የቆዩ የፌደራል ስርዓቶችንም ስናይ የምንገነዘበው ነገር ወረቀት ላይ ያለው ነገር በተግባር በአተረጓጎም ኢቮልቭ እያደረገ እየተለወጠ እያደገ ትርጉም እየተሰጠው ነው የሚሄደው እና አንድ ጊዜ በቃ ተጽፎ ቁጭ የሚል ፊክስድ ሆኖ የማይነቃነቅ የማይወላዳ አይደለም። በማህበራዊ በኢኮኖሚያዊ በፖለቲካዊ ለውጦች የተነሳ ፖለቲካል ስርዓት ውስጥ ያለው የፖለቲካ ፓርቲዎች የህዝቡ አረዳድ እየተለዋወጠ ነገሮች መጀመሪያ ላይ ህገ መንግስቱ ሲረቀቅ ራሱ ከታሰበው ለየት ባለ መንገድ ኢቮልቭ ሊያደርግ ይችላል እና ያን የፌደራልና የክልል መንግስታትን የስልጣን ክፍፍል ስናስብ ይህንን
ከግምት ማስገባት በጣም ያስፈልጋል ብዬ አስባለሁ። እና በጣም ለዚህ ጥሩ ምሳሌ ይሆናል ብዬ ማስበው የአሜሪካ ፌደራል ስርዓታውን በጣም ረጅም ጊዜ የሆነው ነው። እና አሁን የፌደራል መንግስቱ በጣም ብዙ ህግ የሚያወጣባቸውን ጉዳዮች ላይ አንዳንዶቹ ማህበራዊ ጉዳዮች፣ አንዳንዶቹ ፖለቲካዊ ጉዳዮች ይሆናሉ። ነገር ግን እነዛ ጉዳዮች ላይ ህግ የሚያወጣው ስልጣኑን የሚመዛው የሚመሰርተው ህገ መንግስቱ ላይ ኢንተርስቴት ኮሜርስን በክልሎች መካከል ያለ የንግድ ግንኙነትን ጋቨርን የማድረግ ያንን የማስተዳደር ስልጣን ለፌደራል መንግስቱ ተሰጥቶታል። ስለዚህ ይሄ ጉዳይ በስቴቶች መካከል ያለ ኢንተርስቴት ኮሜርስን አፌክት ስለሚያደርግ እያለ ብዙ ህጎች ላይ ብዙ ጉዳዮች ላይ ህግ ማውጣት ተጀምሮ በጣም ሰፊ ስልጣን ኖሮታል። ያ ቀስ እያለ ተቀባይነትን አግኝቶ ህገ መንግስቱ የሚተረጎምበትን መንገድ ኢቮልቭ አድርጎ የመጣ ነገር ነው እና ያን እንደ ምሳሌ ነው ያነሳሁት። ዋናው ነጥቤ ምንድን ነው? የሚለዋወጥ የሚያድግ በትርጉም በተግባር በሁኔታዎች መለዋወጥ ትርጉሙ እየዳበረ እየሰፋ የሚሄድ ነው በየትኛውም አቅጣጫ ቢሆን ለማለት ነው። ሰለሞን እንግዲህ ቅድም ያነሳዋቸው ጉዳዮች አሉ፣ እሱንም አብረህ ጨምረህ ደግሞ ያንተን ሀሳብ ብሰጥበት ደስ ይለኛል። መልካም። በኢትዮጵያ የፌደራል ህገ መንግስት ውስጥ ያለውን የስልጣን ክፍፍል ስንመለከት ጌዲዮ እንዳነሳው ለፌደራል መንግስት ይሆናሉ ተብሎ የሚታሰቡ ጉዳዮች እነሱን በተመለከተ ህግ የማውጣት የማስፈጸም ስልጣንና ኃላፊነት በተለያዩ የፌደራል መንግስታት እንደታየው ለፌደራል መንግስቱ ተብሎ የተሰጡ አሉ። ከዛ ፌደራል መንግስቱና የክልል መንግስታት በጋራ ያልተሰጣቸው ወይም ደግሞ የፌደራል መንግስት ብቻ ስልጣን ያልሆኑት ጨምሮ ከዛ ውጭ ያለው ሁሉ የክልሎች ይሆናል ይላል። ይሄ እንግዲህ ህገ መንግስቱ ስለ ኢትዮጵያ ፌደራል ስርዓት አመጣጥ የፈጠረው ሚዝ አለ። ያ ሚዝ ምንድን ነው? እነዚህ የህገ መንግስቱ የቆምበት ዋና ፒለርስ ተብለው የሚወሰዱት ብሔር ብሔረሰቦችና ህዝቦች ናቸው። ስለዚህ እነዚህ ብሔር ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን መብታቸው ተጠቅመው ነው የፌደራል ስርዓቱን የፈጠሩት የሚል እሳቤን ከግንዛቤ ውስጥ ያስገባ ነው። ለዚህ ነው ለፌደራል መንግስቱ የተሰጠው ስልጣን የተቆጠረ ነው። ኦኬ፣ ስልጣን በመጀመሪያ ደረጃ እነሱ ጋር ነው ያለው። እዛ እነሱ ዴሊጌት ነው ያደረጉት በዛ መልኩ ሊወሰድ በሚችል መልኩ ማለት ነው። አሁን እስከ ዛሬ የመጣንበት አካሄድ ምንድን ነው? ብዙ ነገር በፌደራል ስርዓቱ ህገ መንግስትን ማዕቀፍ አድርጎ የህገ መንግስትና የፌደራል ስርዓትን ይመራሉ ተብለው በሚባሉ መርሆች ላይ ሳይሆን በፖለቲካ ፓርቲ መርሆችና መዋቅሮች አካሄድ ላይ ነበረ የፌደራል ሲስተሙ ሲተገበር የቆየ። ስለዚህ በዛ ምክንያት ብዙውን ጊዜ ብዙ በፌደራል መንግስቱና በክልል መካከል ይነሳሉ ተብለው የተፈሩ ብዙ ጉዳዮች ነበሩ። ይሄ ህገ መንግስት ሲቀረጽ ብዙ ሰዎች በተለይ በዚህ ዙሪያ ስጋት ሲገልጹ የነበሩ በጣም ብዙ ሰዎች ነበሩ። ይሄ እንትን አሁን ለምሳሌ አንዱ እንግዲህ በዋነኛነት የሚያነሱት እንደ መከራከሪያ ነጥብ የነበረው እነዚህ ክልሎች ወይም ደግሞ ብሔር ብሔረሰቦችና ህዝቦች ሉዓላዊነት ያላቸው ናቸው። ኦኬ፣ ያ ማለት እንግዲህ በጣም ትልቁ በመንግስት ደረጃ ሊገኝ የሚችል ስልጣን እሱ ነው፣ እዛ ደረጃ ድረስ ነው ያለው። ኦኬ፣ የሚል ነገር እና ምናልባትም ለሀገሪቷ መፈረካከስ መንስኤ ይሆናል የሚል ስጋት ሲገለጽ የነበረበት ሁኔታ አለ። ያ ስጋት ተግባራዊ አልሆነም። እና ተግባራዊ ያልሆነው ለምንድን ነው? ቅድም ያልኩት አሁን በተግባር ስታየውና ህገ መንግስቱ ላይ ያለው የስልጣን ክፍፍል እና በተግባር የነበረውን የንመጣንበትን አመጣት ስናይ ለየቅል የክልል መንግስታት ምን ደረጃ ድረስ ደረሱ ተብሎ ነው በፌደራል ስርዓት አጥኚዎች ዘንድ ሲወሳ የነበረው። ቤዚካሊ የፌደራል መንግስቱ ኤክስቴንሽን ሆነው የፌደራል መንግስቱ የሚያወጣቸውን ፖሊሲዎች አስፈጻሚ አካላት ደረጃ ድረስ እንዲሆኑ የተደረገበት ሁኔታ ነበር ይሉሽ። ስለዚህ በዛ ሁኔታ ውስጥ ቤዚካሊ ይሄ በፌደራልና በክልል መንግስታት መካከል የሚለው በእንትን ረገድ ካልሆነ በስተቀር አሁን ለምሳሌ ያ የራሳቸው የሆነ ህገ መንግስት አውጥተዋል፣ ፋሚሊ ሎ ላይ የተወሰኑት አውጥተዋል። እሱም ላይ ግን የፌደራል መንግስቱ የራሱ የሆነ ያበጃቸውን ከለላዎች ነበሩ። ከዚህ ማዕቀፍ ውጭ አይሆንም ምንም የሚደረገው ነገር። ምናልባትም ከኢንተርስቴት ኮሜርስ ብለው የአሜሪካኖቹ የሚያነሱት አይነት አካሄድ ኖት ኔሰሊ በዛ ባይሆንም ህገ መንግስቱ ላይ ስታይ አንድ በጣም ኢንትረስቲንግ የሆነ ትናል አንቀጽ 51 ላይ የመጀመሪያ አንቀጽ 51 ላይ ህገ መንግስቱን የፌደራል መንግስቱ ማለት ህገ መንግስቱን ይጠብቃል ይከላከላል ይላል። ይኸውም በጣም ትልቅ የሆነ ስልጣን በጣም ትልቅ። ከዚህ አኳያ የፌደራል መንግስቱ አይ በዚህ ረገድ ኢቨን የቤተሰብ ህግ ላይ የጋብቻ እድሜ ህግ ሲወጣ አዎ
እዛ ደረጃ ድረስ ሊደርስ የሚችልበት ሁኔታ አለ። እና አሁን አንድ እኔ አሁን ለምሳሌ የጥናቴን ሳረግ እዚህ ኤሪያ ላይ አንዱ በጣም ስትራይክ ያደረገኝ ነገር ምንድን ነው? ህገ መንግስቱን አይተን ያለው የስልጣን ክፍፍል እንዲህ ነው ብለን ጀስት በወረቀቱ ላይ ብቻ ተመስርተን ይሄ ነው ብለን ካቆም በተግባር ያለው የስልጣን ሽግሽግና ሂደት በፍጹም ሊያንጸባርቅ በሚችል መልኩ ልንገንዘበው አንችልም። ስለዚህ በተግባር እየተካሄደ ያለውን ሁኔታ በቅጡ መገንዘብና መረዳት ያስፈልጋል። እና እዛ ጥናት ላይ ያልኩት አንዱ ነገር ምንድን ነው? በአንድ የፖለቲካ ጊዜ ያለው የስልጣን ባላንስ ኦፍ ፓወር በክልሎችና በፌዴራል መንግስት መካከል ያንን ከግንዛቤ ውስጥ አስገብተን ነው ይሄን ነገር መገንዘብ መቻል ያለብን። ያ ማለት ማለት በአንድ ወቅት ባላንስ ኦፍ ፓወሩ ኢን ፌቨር ኦፍ የፌዴራል መንግስቱ ይሆናል። እንዲድ ላለፉት 2-10 ዓመታት እንደዛ ነው የነበረው። አሁን እያየን ያለ ነው ኢትስ ሺፍቲንግ ስዊንግ እያደረገ ነው ወደ ክልል መንግስታት። ለዛ ነው የክልል መንግስታት ብዙ ነገር ላይ የተለያዩ ሚናዎችን ሲጫወቱ እያየን የመጣ ነው። ያን ሚና መጫወታቸው አሁን የሚያስነሳው ጥያቄ አንቺ እንዳልሽው ምንድን ነው? ለምሳሌ ፎሪን ሪሌሽንስ ላይ ሚና ሊኖራቸው ይገባሉ? ካላቸውስ ምን አይነት? አሁን ለምሳሌ ሚና ሊኖራቸው የሚገባበት ሁኔታ አለ፣ ግን በማን መሪነት ነው ሚናቸው የሚወሰነው ወይም የሚመራው የሚለውን ስታይ ህገ መንግስቱን ተከትለሽ እንዲሁም ደግሞ የተለያዩ ሀገራትን ተሞክሮ በፌዴራል ስርዓት ውስጥ ስታይ በዋነኛነት ኖረው የመሪነት ሚና የሚጫወተው በዛ ጉዳይ ዙሪያ የፌዴራል መንግስቱ ነው። ይሄ የራሱ የሆነ አግባብ አለው፣ ምክንያት አለው። ያ ምንድን ነው? አንድን ወይም ደግሞ ሁለት ክልሎችን ጉዳይ ብቻ የሚመለከት አይደለም። የውጭ ጉዳይ ሀገሪቷን በጠቅላላ የሚመለከት ስለሆነ አንድና ሁለት ብቻ ክልል በራሳቸው ጊዜ ቢያደርጉት ሀገሪቷን እና ያለውን ስርዓት እንዳለ አፌክት ስለሚያደርገው ነው። ስለዚህ ያ አንዱ የሚታይ በክልሎች መካከል በክልል መንግስታት መካከል ስለሚኖሩ ግንኙነት በተለይም ደግሞ አሁን ለምሳሌ አንዱ እዚሁ እንትን ላይ የምታየው ምንድን ነው? ለምሳሌ አንቀጽ 51 ላይ ንዑስ አንቀጽ 9 ላይ የአየር፣ የባቡር፣ የባህር መጓጓዣ፣ የፖስታና የቴሌኮሙኒኬሽን አገልግሎቶች እንደዚሁም ሁለት ወይም ከሁለት በላይ ክልሎችን የሚያገናኙ አውራ መንገዶችን ያስፋፋር፣ ያስተዳድራል፣ ይቆጣጠር። ኦኬ፣ ይሄ ማለት ምንድን ነው? ይሄ ሁለት ክልሎችን ወይም ከዛ በላይ የሚለው እነዛ መንገዶችን በተመለከተ ኃላፊ ነቱ የፌዴራል መንግስቱ ነው። ስለዚህ እነዛ መንገዶች የሆነ ነገር ሲሆኑ ኃላፊነት ወስዶ ተገቢውን አግባብ ያለው ምላሽ መስጠት ያለበት የፌዴራል መንግስቱ ይሆናል ማለት ነው። ሌላው ደግሞ ሰላምና ደህንነትን ማስከበር በተመለከተ በእርግጥ ክልል መንግስታት የራሳቸው የሆነ ሚናና ኃላፊነት አላቸው በህገ መንግስቱ ራሱ የተቀመጠ። ግን ሀገራዊ የሆነውን ሰላምና መረጋጋት በተመለከተ እንዲሁም ደግሞ በተለይም አሁን ለምሳሌ አንቀጽ 51 ላይ ህገ መንግስቱ ከማስከበር አኳያ የሚነሱ የሰላምና ጸጥታ ማስከበር አካሄዶች፣ ይሄ እንግዲህ ጌዲዮን ሊመጣበት ይችላል፣ የህግ ጥሰት ሲኖር ያን የህግ የጣሰ አካል ኃላፊነት ወስዶ ተገቢውን የፍርድ ሂደት የማምጣት ሁሉ። ስለዚህ አሁን የሚታየው ነገር እንግዲህ ቅድም እንዳልኩት ነው። ህገ መንግስቱ የሚሰጠው ነገር አንድ ነገር ነው። ነገር ግን በክልል መንግስታትና በፌዴራል መንግስት መካከል ያለው የአሰራር ግንኙነት በምን ላይ ነው የተመሰረተው? ምን አይነት የፖለቲካ ስምምነት ነው ያለው? በህግ አግባብ ላይ በህገ መንግስቱ አግባብ ላይ የተመሰረተ ስምምነትና አካሄድ ይዞ ለመሄድ ያላቸው የጋራ ስምምነት ወይም ደግሞ አንደርስታንዲንግ ምንድን ነው? በዛ ላይ የተመሰረተ ነው እና ለክልሎች ይሄንን በህገ መንግስቱ ላይ ተመስርተን ነው ያደረግነው ብሎ ለማለት የሚያስችል የሆነ ነገር አይጠፋም፣ የሆነ ነገር ሲያደርጉ። አሁን ይሄ እንግዲህ የሚያስነሳው ምንድን ነው? የህገ መንግስት ትርጓሜ ጥያቄ ሊያመጣ የሚችልበት ፖሲቢሊቲ ይኖራል ማለት ነው። ይሄ በኢትዮጵያ ፌዴራል ስርዓት እንግዲህ አንዱ ምናልባት ወደፊት ከሚታዩ ጉዳዮች አንዱ የሚሆነው ይሄ ነው። እንዴት ነው አይ ቲንክ ብዙ ነገር በፖለቲካ አካሄድ ነበረ ሲደረግ የነበረው እንጂ ይሄ የትርጓሜ ያስፈልገዋል። ስለዚህ የህገ መንግስት ትርጓሜ ላይ ተመስርተን በዛ መሰረት እናርገው የሚለው ነገር እጅግ በጣም አስፈላጊ ይመስለኛል። እና በዛ መልኩ ነው ይሄም ነገር ምንድን ነው ሊቪንግ ዶክመንት ሆኖ እኛ በተለያዩ ጊዜያት በምንደርስባቸው ነባራዊ ሁኔታዎችን ከግንዛቤ አስገብቶ በዚህ መልኩ ነው
በንተረጉሙ በዚህ ሰዓት ባለንበት ኢኮኖሚያዊ ማህበራዊ እንዲሁም ፖለቲካዊ ነባራዊ ሁኔታ የሚሆነው የሚል አይነት አካሄድ መኖር መቻል ያለበት ይመስለኛል። እንግዲህ አሁን እንዳላችሁት አሁን በጣም ጠንካራ የነበረው ማዕከላዊ መንግስት በተለያየ መንገድ እየተፈተነ ነው ማለት ይቻላል ይመስለኛል። ይሄ ምንን ያመለክታል? እንግዲህ የኢህአዴግ አራቱ ድርጅቶች ግንኙነት አለ፣ አጋር ድርጅቶች አሉ። ዲሞክራሲያዊ ማዕከላዊነት እየተዳከመ መምጣት አንድ ምክንያት ነው ይላሉ አስተያየት ሰጪዎች። በተለይ በተወካዮች ምክር ቤት የሚታየው የሐሳብ ልዩነትና የድምጽ ብልጫ ውሳኔ፣ እርግጥ የሐሳብ ልዩነት እንዲኖር ሁላችንም እንደግፍ ይመስለኛል በተወካዮች ምክር ቤት ውስጥ። ይሄ ምን ያመጣል? ምንን ያመለክታል? የኢትዮጵያ ፌዴራል ስርዓት ይዞት የመጣውን ጉልበት 20 ዓመት ይዞት መጣ። ይሄ እንደገና አዲስ ኃይል አዲስ ሐሳብ እየጠየቀ ነው ወይ? እውነተኛ የፌዴራል ስርዓትን የመገንባት አስፈላጊነትን ጥያቄዎች እየተመለከትን ነው ወይ ከሚለው ደግሞ ብታዩት ደስ ይለኛል። ምክንያቱም እስከዛሬ የነበረው አካሄድ በተለይ በአጋር ድርጅቶች ተብለው በሚባሉት አካባቢዎች ማዕከላዊ መንግስት በጀት መዳቢ ነው፣ ለልማት አስፈላጊውን ሁኔታዎች አመቻች ነው፣ ደጋፊ ነው። ስለዚህ ኮንትሮሉ ከፍተኛ እንደሚሆን መገመት ይቻላል፣ ያየነውም ነው። ከእንግዲህ በኋላ ግን እነዚህ ክልሎች የራሳቸውን ሪሶርስ አመንጪ በማይሆኑበት ሁኔታ ይህንንስ መጠየቅና በዚህ መንገድ መሄድስ ይቻላል ወይ? ምናልባት ጥያቄ ዝም ብሎ እንዲሁ ሰፋ ያለ ሊሆን ይችላል። ቀጥሉ። እዚህ ላይ ጠቅለል ያለ አንድ ማንሳት የምፈልገው ነጥብ ምንድን ነው? ያለፉትን 20-25 ዓመታት ከነበረው ፖለቲካ አውድ የተለየ ሁኔታ ውስጥ እንዳለን አሁን በጣም ግልጽ ነው እና ከዚህ በፊት የነበረው የነጻነት እጦት እና ማዕከላዊ መንግስት ነጻነትን የገደበበት ደረጃ የዲሞክራሲ ለፖለቲካ ዓላማ የመሰባሰብ የመደራጀት ሀሳብን የመግለጽ ላይ የነበረው በህግ የተቀመጠ በተወሰነ መልኩ በህግም የተቀመጠ በብዛት ግን በተግባር የነበረው ገደብ ፌዴራል ስርዓቱ ላይ የራሱ የሆነ ተጽዕኖ ነበረው፣ የራሱን የሆነ ጥላ አጥልቷል። ይሄ የእኔ ስልጣን ነው እንደ ክልል ይህን እኔ ነኝ የማረገው ብሎ የፌዴራል መንግስቱን ለመገዳደር ወይም ቻሌንጅ ለማድረግ ብዙ የሚመች አይደለም እና ይሄ ነገር ያ ሲለወጥ፣ የፍርሃቱ ዝግ የሆነው ድባብ ሲለወጥ፣ ነገሮች ከፈት ሲሉ ሀሳብን የመግለጽ የመሰባሰብ የመደራጀት መብት ይበልጥ እሱ ላይ ይበልጥ ክፍተት እየታየ ይበልጥ እየተከበረ ሲመጣ ፌዴራል ስርዓቱ በፊት ይሰራበት በነበረው መንገድ መቀጠል አይችልም። ከመሀል የተጻፈለትን አንብቦ ከመሀል በተከፈተው ሙዚቃ እየደነሰ በቃ የተባለውን እየሆነ አይቀጥልም። ይሄ መብቴ ነው፣ ይሄ የኔ ስልጣን ነው ይላል። ያን በሚል ጊዜ ከዚህ በፊት ያላየናቸው ያላሰብናቸው አዳዲስ ፈተናዎች አዳዲስ ጥያቄዎች ይመጣሉ። እስካሁን ለነዛ ዝግጁ አልነበርንም። እነዚያን አይነት ጥያቄዎች የምናስተናግድበት ማዕቀፍ፣ አሰራር፣ ተቋማትም አልገነባንም። ባህሉ ልማዱ የለም እና ክርክር መነሳቱ ጥያቄ መነሳቱ ራሱ ያስደነግጠናል። በቃ የሆነ እየፈረስን እንደሆነ ቻገር አለቀላት እና ሌሎች ፌዴራል ስርዓቶች ባሉባቸው አገሮች ውስጥ በፌዴራልና በክልል መንግስታት መካከል ክርክር መስመርህን አልፋል፣ ስልጣንን እንደዚህ መዋቀስ መካሰስ በፖለቲካው አውድም ብቻ ሳይሆን ፍርድ ቤትም ሄዶ መካሰስ እጄን ሊጠመዝዘኝ እየሞከረ ነው፣ ያለ ማያገባ ውስጥ እየገባ ነው መባባል በቃ የተለመደ የፖለቲካ እንትኑ የፖለቲካ ሂደቱ አካል ነው። ከራከራሉ፣ ይሟገታሉ፣ ይደራደራሉ፣ ለመግባባት ይሞክራሉ። ተደራድረው አንዳንዴ በድርድርና በንግግር መግባባት ላይ ይደርሳሉ። ወይ ምርጫው ይፍረደን ብለው የተለያየ አቋም የያዙ ፖለቲካ ፓርቲዎች ምርጫ ላይ ህዝቡ ይወስንላቸዋል፣ ወይም ደግሞ አንዳንዴ ፍርድ ቤት ይሄዱና ፍርድ ቤት ይወስንላቸዋል። በመንግስታት መካከል ያለው በክልልና በፌዴራል መንግስታት መካከል ያለው ግንኙነትና በመካከላቸው ሊኖር የሚገባው አሰራር በደንብ የተፍታታ የተብራራ ተቋማዊ ቅርጽ የያዘ ነው። እኛ ጋር እነዚህ ነገሮች እንዳለ ከመጋረጃ ጀርባ ፓርቲ ውስጥ ያልቁ ስለነበረ ፓርቲ ውስጥ ያንን የሚሰራው ነገር ያንን የሚሰራው አቅም ወይ አካሄድ ሲቀር እና የመንግስታት ሲሆን በቃ ወደ መላተም አይነት አዝማሚያ እየሄደ ስላለመድነውም በጣም ያሰጋን ጀምሯል። ግን ያው እንደዚህ ያሉ ፈታኝ ወቅቶች ላይ ቆም ብሎ እሺ፣ አሁን ካለው ለውጥ አንጻር ምንድን ነው እነዚህ ያሉት ክፍተቶች ያሉት ጉድለቶች ምንድን ናቸው? ምን አይነት ተቋም ምን አይነት አሰራር ብናመጣ ይህንን ክፍተት መሙላት እንችላለን የሚለውን ማሰብ መነጋገር
ይጠይቃል። በተወሰነ መልኩ ለምሳሌ የኢንተርጋቨርንመንታል ሪሌሽንስን በተመለከተ በፌዴሬሽን ምክር ቤት ቀደም ብሎ የተጀመሩ ስራዎችም ነበሩ። ከዚህ በፊት አንገብጋቢነታቸው ይህን ያህል ስላልታየም ሊሆን ይችላል፣ ብዙም ገፍቶ ሄዶ ጫፍ ጋር አልደረሰም ነበረ። በቅርቡ እነሱም ወደ ጫፍ ይደርሳሉ ተብሎ ይገመታል። የፌዴሬሽን ምክር ቤት እያዘጋጀ ያለው የህግ ረቂቅ እንዳለ ይታወቃል እና እሱ ለምሳሌ የተወሰነውን ክፍተት ሊፈታ ይችላል። ከዚሁ ጋር ተያይዞ ለምሳሌ በተያያዘ ደግሞ የህገ መንግስት ጉዳዮች አጣሪ ጉባኤ፣ የፌዴሬሽን ምክር ቤት እነዚህን አለመግባባቶች ለመፍታት ራሳቸውን ወይ ማጠናከር ይኖርባቸዋል፣ ወይ አዲስ አይነት አሰራር ማበጀት ይኖርባቸዋል፣ ወይም ደግሞ ሌላ አይነት ተቋማዊ አሰራር ሊታሰብበት ይገባልና ስልጣን ከተከፋፈልንና የሆነ አይነት ወሰን ከወሰንን በመሀል ለሚነሱት አለመግባባቶች ሚዳኘን ገለልተኛ የሆነ ሶስተኛ ወገን ያስፈልጋል። ያለበለዚያ አስቸጋሪ መጫጫ ነው የሚል የኔ ነው የኔ ነው የኔ ነው የኔ ነው እየተባባለ እልባት ላይ ያገኝ ይችላል እና ያው አዳዲስ ሀሳብ ያስፈልገዋል በሚለው የሚያስማማ አይመስለኝም። እንደውም የፌዴሬሽን ምክር ቤት አንድ አሁን ቅርብ ጊዜ የሰማሁት ነው 5000 ጉዳዮች ቀርበውለት 60ውን ብቻ ነው የተመለከተው የሚል ነገር አለ። እንግዲህ አሁን ነው ይህንን ምን ግልጽ ሆኖ የምንሰማው የህገ መንግስት አጣሪ ኮሚሽን የቀረቡለት ይመስለኛል እነዚህ ጉዳዮች። እና እርግጥ እንደተባለው በአብዛኛው ነገር በፓርቲው ውስጥ በዲሞክራሲያዊ ማዕከላዊነት ሁሉ ነገር ከተወሰነ ከበሰለ በኋላ በእጅ ማውጣት ይደመደማል። እኛ እሱን ነው የምናየው። አሁን እንዳልከው እነኚህን ነገሮች ማየት ጀምረናል። ሰለሞን እንድትጨምርበትም አንድ ላይ ፈልጌ ነው። እንግዲህ ይሄ ሂደት ከሆነ ወደ እውነተኛ የፌዴራል ስርዓት የምንሄድበት ሂደት ከሆነ ሌሎች ስራዎችስ የሉም ወይ? በህግ ብቻ ያሉትን ማሻሻያዎች ከማድረግ ውጭ ሌሎችስ የፖለቲካ ስራዎች የሉብንም ወይ የሚለውንም አብረህ ብታየው ደስ ይለኛል። አይ ቲንክ በመጀመሪያ ደረጃ ምንድን ነው ስሙ በክልል መንግስታትና በፌዴራል መንግስት መካከል በተለያዩ ጉዳዮች ዙሪያ እየተደራደሩ መስራት ለኢትዮጵያ የፌዴራል ሲስተም ምናልባት አዲስ ሊሆን ይችላል፣ ግን ለሌሎች የፌዴራል ሲስተሞች እንዳለው ብዙም አዲስ ነገር አይደለም፣ በጣም የተለመደ ነገር ነው። ምናልባት አሁን አይ ቲንክ ትንሽ አስቸጋሪ የሚያደርገው ምንድን ነው፣ አንዳንዶቹ የምናያቸው ክስተቶች ምንድን ነው ኃይል አለኝ ወይም ስልጣን አለኝ ወይም ደግሞ ማድረግ እችላለሁ ከልህም ኩርፊያም ከእንደሱ አይነት ነገሮች ጋር የተገናኙ ስለሆኑ እሱ ነው አስቸጋሪ የሚያደርገው። ያ ማለት ነው ለድርድር እንኳን በሚሆን መልኩ አይደለም ክስተቶች እየተከሰቱ ያሉት። ስለዚህ በክልሎች መካከል የሚኖረውን ሰጣ ገባ ለምሳሌ የፌዴራል መንግስቱን በቀጥታ የሚመለከቱ ጉዳዮች ናቸው። ስለዚህ በዛ ዙሪያ የፌዴራል መንግስቱ አሁንም ባለው ማዕቀፍ ስር ጭምር ሌላቸውና ማለት ያስፈልጋቸዋል ተብሎ የሚባሉ ጉዳዮች አሉ። ስለዚህ ሰዎች ያለ አግባብ ሲጠቁ ወይም ደግሞ የተለያዩ ግድያዎች ሲፈጸሙ አንዳንዶቹ ቦታዎች ላይ እንዳየነው የፌዴራል መንግስቱ ምላሽ ሰጥቶ ገብቶ ያረጋጋበት ሁኔታ አለ። አንዳንዶቹ ቦታዎች ላይ ምናልባትም ጥያቄ ሊያስነሳ በሚችል መልኩ እጅግ በጣም ወደ ሰፊነትና ታጋሽነትን ያሳየበት አጋጣሚና ሁኔታ እና በዛም ምክንያት አንዳንዶች ስልጣኑን የህግ ማስከበሩን በተለይም ደግሞ አሁን ቅድም ጠቅሼው የነበረው አንቀጽ 51(1) ላይ ያለውን የፌዴራል ህገ መንግስቱን ማስከበር በሚለው ዙሪያ ያ ማለት ፌዴራል ህገ መንግስቱ የሰጣቸውን የተለያዩ የሚያቅፋቸውን የተለያዩ ጉዳዮችን በተመለከተ ማለት ነው። ስለዚህ እሱ ምንድን ነው ስሙ ሞር ፕሪዲክተብል የሆነ እና ኮንሲስተንት የሆነ በሆነ መልኩ ቢተገበር በኋላ ለሚመጡ አይ እዚህ እንደዚህ ነው የሆነው፣ ስለዚህ እኛም እንደዚህ ማድረግ እንችላለን ከሚል አጓጉል የሆነ አካሄድ የሚጠብቅበት ሁኔታ ነው ያለው። ስለዚህ እሱን የማድረግ ነገር መኖር መቻል አለበት። ግን ጌዲዮን ያለው አንድ ጥሩ ነገር ምንድን ነው፣ አሁን ያለንበት ሁኔታ ምናልባት አይ ቲንክ አንዳንድ ጊዜ ችግር የሚፈጠረው ምንድን ነው፣ አሁን ያለው ሁኔታ በፊት ከነበርንበት ኖርማል ኮት አንኮት ከነበርንበት ሁኔታ ጋር እያየ ነው አሁን ያለው ሁኔታ አይ ኖርማል ሁኔታ ነው ብለን ስለምንወስድ ከሆነ እሱ ጌዲዮን እንዳለው አስቸጋሪ ነው። ምክንያቱም አሁን ያለንበት ሁኔታ የሽግግር የለውጥ ጊዜ ነው። በዚህ የሽግግርና የለውጥ ጊዜ እነዚህ የተለያዩ ነገሮች እንደተባለው ይነሳሉ። አሁን ለምሳሌ አንዱ በደቡብ ክልል ውስጥ በጣም የተለያዩ ውይይቶች የተደረጉበት ሁኔታ ምንድን ነው፣ የተለያዩ ዞኖች በደቡብ ክልል የክልል የመሆን ጥያቄ የማቅረብ ሂደት ያለበት ሁኔታ ነው ያለ። እንዲሁም ምንድን ነው አንድ ቦታ ላይ እንዴት እንደሆነ አልገባኝም። አሁን እሱ ይሄ ከምንድን ነው ዲሞክራሲያዊ ማዕከላዊነት ጋር የሚገናኝ
የደቡብ ክልል ህዴን አይ ሄ ኢሃዲግ ካወጣው የጋራ አቋም ጋር የሚሄድ አይደለም የሚል መግለጫ አወጣና እንዴ ገመንግስቱ እሱ ምን ያሳይሻል እዚህ ጋር ዲሞክራቲክ ሴንትራሊዝምን እንግዲህ ፒክ ያደርጋል ህዴን እና ሪሊ ይሄ ነው ሪስፖንሱ ለእንዲህ አይነት ጥያቄ ብሎሽ እንድታነሽ የሚያደርግብሽ ሁኔታ አለ። ይሄ ጥያቄ የተነሳው እንግዲህ በተለያየ ምክንያት አንድም ቅድም እንደተባለው ሰዎች ሞር የሚፈልጉትን ነገር ለመጠየቅ የሚችሉበት የፖለቲካ ሁኔታ ተፈጥሮላቸው ስለዚህ እሱን እየተጠቀሙ በአንድ መልኩ በሌላ መልኩ በፊት አጣን ብለው የሚሉት ነገር አለ ስለዚህ እሱን አሁን ይገባል ብለው የመምጣት ሁኔታም አለ። ከዛ ባሻገርኩ ደግሞ ክልል መሆንና ዞን መሆን የራሱ የሆነ የተለያዩ ጥቅሞች ይዞ የሚመጣበት ሁኔታ አለ። ስለዚህ ከፖለቲካ ለህቃን በፖለቲካ ለህቃን ዘንድ ትልቅ የሆነ እንደምታ ያለው ጉዳይ ከዛ ቆየም ሲታይ ስለዚህ እነዚህ ቀደም ጌዲዮን ያለው ነገር በጣም ኢምፖርታንት የሚሆነው ለእንዲህ አይነት የፌደራል ስርዓት አካሄድ መዘጋጀት መቻል አለብን። ያ ማለት ነው መንግስታዊ ተቋም እና መንግስታዊ ተቋማት ላይ መሰረት ያደረገ አካሄድ ህገ መንግስቱ መሰረት ያደረጉ መርሆች ላይ የተቃኘ ከዛ ባሻገር ደግሞ ልክ በሌሎች ፌደራል ሲስተሞች እንደሚደረገው በድርድር ላይ የተወሰኑ ጉዳዮች በድርድር የሚፈቱ ጉዳዮች ነው። ምክንያቱም ሁሉንም ነገር ወደ ፍርድ ቤት እየያዙ የሚሮጡበት ሁኔታ ሊኖር ከቻለ በጣም አስቸጋሪ ነው የሚሆነው በዛ ምክንያት ማለት ነው። ስለዚህ አሁን ወደዛ በምንሄድበት ሰዓት ይሄ ምንን የሚመለከታል? የክልል መንግስታት ከጎረቤት ሀገሮች ጋር የሚያደርጓቸው ግንኙነቶች እነሱንም እንዲሁ በህግ አግባብ የመንግስትን ተቋም መሰረት ባደረገ መሆን መቻል አለበት። አሁን አንዳንድ ቦታዎች ላይ እየታያለው ምንድነው ይሄ የመንግስት ስልጣን አይደለም ወይ? ለምንድነው ፓርቲዎች እንደ ፓርቲ ይሄንን አረኩ ብለው የሚሉት የሚል ጥያቄ ያስነሳል። የመንግስት አካሄድ ከሆነ የመንግስትን የሚመለከት ጉዳይ ከሆነ በፓርቲ መወሰን የለበት። መንግስት የክልል መንግስት ይሁን የፌደራል መንግስት ይሁን እንደ መንግስት በህገ መንግስት የተሰጣቸውን ስልጣን ተጠቅሞ በዛ አኳያ መሄድ የሚያስችልና በዛ መንገድ መካሄድ ያለበት ነው። አሁን ቅድም ጌዲዮን ያለው በጣም ኢምፖርታንት የሆነ ነገር ምንድነው? መልበድ መቻል አለብን። በፌደራል ስራ በትክክለኛ የፌደራል ስርዓት ውስጥ መኖር ማለት ምን ማለት ነው የሚለውን ነገር ያ ማለት እንግዲህ ብዙ ነገሮችን ያመጣል። በዋነኛነት አሁን ባለፈውም ለምሳሌ ጠቅሰነዋል ስንወያይ እዚህ ዲሞክራሲያዊ አካሄድ መኖር ለፌደራል ሲስተም መፋፋት በጣም ወሳኝ ነገር ነው። በጣም ከዛም በላይ ደግሞ እጅግ በጣም አስፈላጊ የሆነው ነገር ምንድነው? ህገ መንግስታዊነትና የህግ የበላይነት ማዕከል ያደረገ አካሄድ። እኛ ጋር አሁን ትልቁ ችግር ይሄ ይመስለኛል። ብዙ ነገር በኢትዮጵያ የመንግስታት ታሪክ የሚወሰነው በስልጣን እና በኃይል ሚዛን ላይ ተመስርቶ እንጂ ህግ እንደ ኮንቪኒየንስ ሲሆን ወደ ህግ የሚሄድ እና ምናልባትም እንግዲህ እኛ አይ ቲንክ እንደ ሶሳይቲ ትልቁ የሚገጥመን ችግር ትራንዚሽን ላይ ምናልባት ሽግግር ሂደቱ ላይ ብዬ የምለው ሽግግር ሂደቱ የሚሆነው እንደ በፊቱ በአንድ የፖለቲካ ቡድን ዙሪያ ላይ የተመሰረተ የፖለቲካ ማህበረሰብ አካሄድ ነው የሚሆነው ወይስ ደግሞ እንደ ሀገር በፖለቲካ ኮንቪኒየንስ ላይ የተመሰረተ አካሄድ ይልቅ በህግ የበላይነት ላይ የተመሰረተ አካሄድ ወዳለው ሀገር ነው ወይ ትራንዚሽን እናደርገው የሚለው ነገር አይ ቲንክ ትልቁ ቻሌንጅ ይመስለኛል። እንግዲህ አሁን የዚህ የሀብት ጉዳይ አልተነሳም ገና አይደለ? በክልሎች መካከል ሪሶርስ የመከፋፈል ወይንም በጋራ የመጠቀም ወይንም አንዱ ለአንዱ በሌሎች ሀገር እንግዲህ ሲወራ እንደምንሰማው የፌደራል መዋቅርን የሚከተሉ ሀገሮች ውስጥ አንዱ ክልላዊ መንግስት ለአንደኛው ክልላዊ መንግስት የሚገዛው የሚሸጠው ሪሶርስ ሁሉ እንዳለው ይነገራል። ወደዛ አልሄድንም ገና ስርዓቱ ላይ ነው አሁን እየተነጋገርን ያለ ነው እና ከፍተኛ ተግዳሮት ይሆናል ተብሎ የሚታሰበው ይሄ ነው ይላሉ ሰዎች። እናንተ ምን ትላላችሁ? ፌደራሊዝሙን ኢኮኖሚያዊ ገጽታውን በተመለከተ እሱ ላይ ገና ብዙ ውይይት ክርክር አልተጀመረም። ምናልባት በተወሰነ መልኩ የፌደራሊዝሙ ባህሪና በጣም የጦዘው መከራከሪያ ለግጭት መንስኤ የሆኑ ያሉት ጉዳዮች ሌሎች ጉዳዮች መሆናቸው በአንድ መልኩ፣ ሁለተኛ ደግሞ አሁን ባለው ሁኔታ የኢኮኖሚያዊ ጡንቻው በጣም ፈርጠም ያለው ፌደራል መንግስቱ ነው። ብዙ ታክስ የመሰብሰብም ስልጣን የተሰጠው ለሱ ነው። በጣም ታዳጊ ሀገር እንደመሆናችን ብዙ ገቢ ደግሞ የሚገኘውም በተወሰነ ደረጃ ከውጭ በእርዳታ በብድር የሚመጣውም ብዙ ነገሩ ፌደራል መንግስት ጋር ነው ያለው። እሱን ደግሞ
የሚከፋፈልበት ለክልሎች የሚከፋፈልበት አሰራር በአንጻራዊነት በተሻለ ሁኔታ ይታወቃል። ቀመሩ በየተወሰነ ጊዜ የፌዴሬሽን ምክር ቤት ውስጥ ክርክር ከሚደረግባቸው ሞቅ ያለ ክርክር ይደረግባቸው ከነበሩ ጉዳዮች አንዱ ይሄ ነው። በየሶስት ዓመቱ ወይ በየሁለት ዓመቱ የፌዴራል ድጎማ የሚደረግበትን ቀመር ለመከራከር እሱ ላይ ንግግር ሲኖር ያኔ ደፈር ብሎ ጫን ብሎ የመከራከር እንትንም ነበረ። ሶ በዛ መንገድ ይከፋፈልም ስለነበረ በተጨማሪነት ደግሞ የኢኮኖሚ ደረጃው በክልሎች መካከል ያለው ልዩነት በጣም የሰፋ አንዱ ጋር የሆነ አይነት የተፈጥሮ ሀብት ነዳጅ ወይ እንትን ኖሮ እዛው እየያዘ በጣም ሀብታም የሆነበት ሌላው ጋር እንደዛ ስላልሆነ እስካሁን ብዙ ይሄ አከራካሪ አልሆነም። ወደፊት ግን ሊያከራክር ይችላል። የታክስ መሰብሰብ ስልጣኑ ወይ ወደ ፌዴራል የፌዴራሉ በዛ የሚል ክርክር ሊነሳ ይችላል። የሆነ የተፈጥሮ ሀብት ደና ጠርቀም ያለ ገቢ የሚያስገኝ አንዱ ቦታ ሲገኝ ያኔ ክርክር ሊሆን ይችላል። ለምሳሌ አሁን ናይጄሪያ ነዳጁ ሰብሰብ ብሎ አንድ ቦታ ነው ያለው። ነዳጁ ከዛ ይገኛል ይሰበሰባል። ከዛ እኛ በቂ ተጠቃሚ አይደለንም፣ የተፈጥሮ ላይ የሚደርሰው ጉዳት እኛ ተጎጂ ነን እንጂ ከዚህ ይሄ የተፈጥሮ ሀብት እኛ አካባቢ በመገኘቱ እኛ ተጎዳን እንጂ የተጠቀምን አይደለም፣ ይገባናል ብሎ የሚከራከር አለ። አንዳንድ ሀገሮች ጋር ደግሞ የሆነው ቦታ የሆኑት ክልሎች በጣም በኢኮኖሚ የደረጁ የሆኑና ፌዴራል መንግስቱ ከነሱ ታክስ አድርጎ ለሌላው አካባቢ ያሰራጫል፣ ያከፋፍላል ኢፌክቲቭሊ እና እንደውም እኛ እኮ እየተጎዳን ነው ከእኛ እየተወሰደ ለሌላው የሚል አይነት ክርክር ይመጣል። እኛ ጋር በጣም በቅርብ ጊዜ እንደዚህ ያለ ክርክር ውስጥ እንገባለን ብዬ አላስብም። በዋነኝነት የመንገድ፣ ትምህርት ቤት፣ ሆስፒታል ኩል እየደረሰን ነው ወይ የሚለው መሰረታዊ ነገር ሲሆን ዩኒቨርሲቲ አሁን በቅርቡ እንትን የነበረው ባለፉት ስንት ዓመታት ዩኒቨርሲቲ እኛም ጋር መከፈት አለበት፣ ዋና ዩኒቨርሲቲው ካልሆነ ካምፓሱ ይድረሰን የሚል አይነት ጥያቄዎች ይነሳሉ። ከዚህ ውጭ ገና ወደዛ አልደረስንም ነው ይመስለኛል። እንግዲህ ኢህአዴግና በፓርቲ ውስጥ ያሉ ድርጅቶች ከሌሎች ተቃዋሚዎች ጋር የሚያካሂዷቸው ስምምነቶች፣ አሊያንሶች እንደዚህ እናያለን። እነዚህ ስምምነቶች፣ ትብብሮች ወደፊት ምን ይዘው ይመጣሉ ብላችሁ ታስባላችሁ? እንግዲህ የግንባር ወደ አንድ ውህድ ፓርቲ የመሄድ ጉዳይ ይነሳል። እርግጥ ውሳኔ ወይም ውይይት አልተካሄደበትም፣ ሀሳቡ እንደተነሳ ሰምተናል። የአጋር ድርጅቶች ጉዳይ ይኖራል እዚህ ውስጥ እና እስከ ዛሬም እንግዲህ ረጅም ጊዜ በአጋርነት የቆዩ ድርጅቶች ናቸው። ከእነሱም ጋር ያለው ግንኙነት አንዳንዴ ችግርም ውስጥ ሲገባ እንመለከታለን እና እዚህ ላይ ምን ይዘው ይመጣሉ ብላችሁ ታስባላችሁ? ኢህአዴግ አንዳንዱ ኢህአዴግ የለም ይላል። ቅድም ካነሳ ነው ክርክር ጥያቄ በመነሳት ይመስለኛል። ደግሞ ኢህአዴግ ተመርጦ ስልጣኑን የያዘው ፓርቲ ነው። በሚቀጥለው ምርጫ ምን እንደሚሆን አናቅም እና እዚህ ላይ ሀሳብ ስጥ እስቲ ሰለሞን፣ ላንተ ልስጥ። ይሄን ኢህአዴግ እንደ ቀድሞ አያያዙ ወይም አካሄዱ አለመሆኑ አይ ቲንክ ሁሉም ስምምነት የሚኖረው ይመስለኛል። ያ ማለት ኢህአዴግ አልቆለታል ወይ? እሱ እንግዲህ ገና በሂደት የምናየው ነገር ይመስለኛል። እንደ በፊቱ ግን ኢህአዴግ የነበረው አቋም በአሁኑ ሰዓት እያየ ነው አይደል? እሱ ከእሱ ጋር የሚመጡ የተለያዩ ውጥረቶች ይኖራሉ። ያ የሚሆንበት ምክንያት ምንድን ነው? በፊት የሚካሄድበት የነበረው አካሄድ ሲቀየር ከዛ ጋር የሚመጡ የለውጥ ሂደቶች የሚያመጡት ውዝግብ ይኖራል። በዛው ውዝግብ ሂደት በኢህአዴግ ሜምበርስ መካከል የሚፈጠር የተለያዩ ጉዳዮች አሉ። ኦኬ፣ ይሄ እንግዲህ አንድም ምናልባትም ይሄ ለእኛ ምንም መሆን የለበትም ነበር። ለእኛ ግን በጥያቄነት አንስተን እንደ ሀገር ጉዳይ የምንወያይበት ምክንያት ምንድን ነው? በሀገሪቱ ሕልውና ላይ በፖለቲካው፣ በኢኮኖሚው፣ እንዲሁም በሰላምና ጸጥታው፣ በሕግ ማስከበር ዙሪያ የራሱ የሆነ አንድምታ ስላለው አስፈላጊ የሆኑ የሚታየው እንግዲህ አሁን ይሄም ቅድም ካልነው ጋር የሚገናኝበት የራሱ የሆነ ነገር አለ። ወደ አዲስ የፖለቲካ ምዕራፍ እየተሸጋገርን ያለንበት ጊዜ ላይ ነው ያለ ነው። ኦኬ፣ ያ አዲስ የፖለቲካ ምዕራፍ ምን ይመስላል? ገና እሱን ስላላወቅ ነው አሁንም የእኛ ፖይንት ኦፍ ሪፈረንስ እየሆነ ያለው የበፊቱ። ምናልባት መሆን ያለበት ምንድን ነው፣ ምን መሆን አለበት ኦኬ፣ በአዲሱ ምዕራፍ ውስጥ የሚለው ነገር ነው መምጣት ያለበት የሚመስለኝ። የፖለቲካ ፓርቲዎች እንደ ገዢ ፓርቲ ኢህአዴግ ወይም ደግሞ ተቃዋሚ ፓርቲዎች ይህ ሀገር በዚህ ምክንያት የዚህ አይነት የፖሊሲ አቅጣጫ በኢኮኖሚው፣ በፖለቲካው፣ በተለያዩ ጉዳዮች ላይ ነው ሊኖረው የሚገባው። ስለዚህ በዛ መሰረት ተመስርተው ህዝቡ ስልጣን እንዲሰጣቸው ጥያቄ የሚያቀርቡበት አግባብ አይ ቲንክ አሁን
በዋነኛነት የሚጠበቀው ተለያዩ ወገኖች ምንድን ነው? በሚቀጥለው ምርጫ ዙሪያ ምን አይነት መግባባት ነው? መግባባት ላይ ነው የተለያዩ ፓርቲዎች የሚኖራቸው? ለምሳሌ በ2012 ላይ ይሆናል ወይስ አይሆንም ወይ? ምክንያቱም ከሆነ ይዘግ የሚላለ አሁን የሚላለ ከሆነ ደግሞ በምን አይነት አግባብ ነው የሚሆነው? በምን አይነት አግባብ ሲባል በይሄንን ለማድረግ የሚያስችል የህግ ማዋቅር አሁን አንዱ እየተሰራ ያለው በካውንስሉ የአተርኒ ጀነራል ኦፊስ በአቋቋመው ካውንስል ምንድነው የተለያዩ ህጎች ላይ ሪፎርም ማሻሻያ እየተካሄደ ያለበት አንዱ የሚመለከተው ይሄንን ነው። የህግ ማዕቀፍ ማሻሻያ ሊኖር ይገባል። የምርጫ ቦርዱ ሙሉ በሙሉ መዋቀር መቻል አለበት። ከዛ ባሻገር ደግሞ በየደረጃው ይሄንን ለማስፈጸም የሚያስችሉ አካላት የህግ የፍርድ ቤት አካላት ኃላፊነት ይኖርባቸዋል። የተለያዩ ተቋማት ይሄን ለማስፈጸም የሚያስችል ፖለቲካዊ ሰላም ተቋማዊ ሁኔታ ላይ ናቸው ወይ? ያንን ለማድረግ ምን ነው የሚያስፈልገው? አይ ቲንክ እነዚህ ጉዳዮች ላይ ሰከን ያለ መግባባት መኖር መቻል ያለበት ይመስለኛል። ምክንያቱም እነዚህ ላይ መግባባት ከሌለ ወደ ምርጫ ቢኬድ እሱ ደግሞ የሌላ ውዝግብ እንዲሁም ደግሞ የሰላም ማጣት ምክንያት ሊሆን የሚችልበት አደጋ ስላለ ከዛ አኳያ በተለያዩ ፖለቲካ ፓርቲዎችና በገዢ ፓርቲ መካከል የሚደረጉ ውይይቶች ለነዚህ ጉዳዮች ምናልባት መፍትሄ ሊሆን በሚችል መልኩ የጋራ መግባባት ላይ ሊደርሱ የሚችሉበት አካሄድ ቢመጣ ከዛ ባሻገር በርግጥ አጠቃላይ የሆነ ምንም እንኳን ይሄ አሁንም ገልጾ ነገር የፖለቲካ ፓርቲዎችን ብቻ የሚመለከት ጉዳይ አይደለም። የተለያዩ የህብረተሰብ ክፍሎችን እያንዳንዳችን እንደዜጋ የሚመለከት ጉዳይ ነው። እንደ ሀገር የጋራ መግባባት መሰረታዊ በሚባሉ ጉዳዮች ዙሪያ የጋራ መግባባት መኖር መቻሉ እጅግ በጣም ወሳኝ ነው። እነዛ መሰረታዊ የሚባሉ ጉዳዮች ላይ የጋራ መግባባት ካለ ሁላችንም በዛ ማዕቀፍ ውስጥ ልዩነታችንን ይዘን በሰላማዊ መንገድ ያንን ልዩነት እያራመድን መንቀሳቀስ የምንችልበት ሁኔታ ነው የሚኖረው። ያ መግባባት በሌለበት ሁኔታ ግን ለግጭት ልዩነት የግጭት መንስኤ የሚሆንበት ሁኔታ በጣም ከፍ ያለ ስለሚሆን ምናልባትም ይሄ ሀገር እንደ ሀገር ይሄም የሽግግር ሁኔታ ያመጣው አንድ ትልቅ የሆነ ኦፖርቹኒቲ ተብሎ ሊወሰድ የሚችለው ይሄን ሊያደርግ የሚያስችል አጋጣሚ ነው ወይ? ያንን አጋጣሚ እንጠቀምበታለን የሚለው ጥያቄ ነው። እንግዲህ የልማታዊ መንግስትን አላማ ለማሳካት ስልጣን በምርጫ ሳይተጓጎል መቀጠል አለበት የሚለው የአንድ የአውራ ፓርቲ ሀሳብ አለ። በአንድ በኩል አሁንም ያይነሳል ያንን ትቶ መሄድ አያስፈልግም የሚል ቡድን አለ። አግላይ የሆነው ብሔራዊነት ጠቅላይ የሆነው ኢትዮጵያዊነት መካከል ያለው ቅራኔ ብዙዎች የሀገራችን ትልቁ እንቅፋት ይሄ ሁለቱ የተለያየው ተጻራሪ ፍላጎት መጓተት ችግር ውስጥ ይከተላል የሚል ሀሳብ አለ። እነዚህን አያይዛችሁ እስቲ ሀሳብ ስጡበት ደግሞ ጌዲዮን። እሺ፣ እነዚህን ጉዳዮች በተመለከተ ማንሳት የምፈልገው ሀሳብ ምንድን ነው? አሁን ባለው የፖለቲካ ውይይትና ክርክር ላይ ሁሉም አንዳንዱ ሙሉ የኢትዮጵያን ህዝብ ወይ የሆነውን ክፍል በእርግጠኝነት እንደሚወክል የዛን ህዝብ የዛን አካባቢ ነዋሪ ሀሳብ እንደሚያውቅ ጥቅሙን ለማስከበር ከሱ የተሻለ እንደሌለ ሁሉም እንግዲህ አፉን ሞልቶ ነው የሚናገረው እና እንደ ወኪል ደግሞ እንዲህ ነው መሆን ያለበት ብሎ አጽንኦት ሰጥቶ በቃ እንደዚህ ካልሆነ ብሎ በጣም አስረግጦ ይከራከራል። ግን ግልጽ የሆነው ነገር ለእኔ የሚታየ ነገር ምንድን ነው? እስካሁን የተኛውን ፓርቲ ርምብ በፍትሐዊ ምርጫ ነጻ በሆነ ምርጫ ተፎካክሮ የውክልና ተሰጥቶኛል ለማለት አፉን ሞልቶ መናገር በሚችልበት ደረጃ ላይ አይደለም ያለው። ሁሉንም ፓርቲ የሚመለከት እውነታ ነው። ከዚህ የተነሳ አሁን ላይ በቃ ዘላቂ የሆነ የረዥም ጊዜ ጉዳዮችን በሚመለከቱ ጭብጦች ላይ ሳይቀር እንዲህ ነው መሆን ያለበት ብሎ ለመናገር ስልጣን ወይም ኃላፊነት ወይም ማንዴት አለው ይሄኛው ፓርቲ ወይ ያኛው ፓርቲ ማለት በጣም ያስቸግራል። ስለዚህ እነዚህ ጉዳዮች ላይ በደንብ ለመነጋገርና ለመደራደር ለመወያየት አንደኛ አውዱ ራሱ መስተካከል አለበት። ገና አቧራው ሰከን ማለት አለበት። እነዚህን የመሳሰሉ ትላልቅ ጉዳዮች ላይ የምንፈልገው ልማታዊ የሚባለውን አይነት መንግስት ነው ወይስ ኒዮሊብራል የሚባለውን ነው ወይስ ሌላ ሶስተኛ አለ ወይ አራተኛ አለ? ብሔርተኝነት፣ ኢትዮጵያዊነት፣ የኢትዮጵያ ብሔርተኝነት ወይ የሆነ ሌላ አይነት ብሔርተኝነት
የሚጠቅመን የሚበጀን የሚሻለው የተኛው ነው የሚለውን እነዚህ ሁሉ ክርክሮች ዛሬ ወይ ተነጎዲያ ወይ በዛሬ ዓመት ወይ በሁለት ዓመት በሶስት ዓመት የሚፈቱ አይደለም። እነዚህ ትላልቅ ጉዳዮች ላይ ያለው ክርክር ለረዥም ጊዜ የሚቀጥል ነው። በጣም መዋቅራዊ የሆነ ማህበረሰብ ውስጥ የሆነ አይነት ለውጥ እስከሚመጣ በኢኮኖሚ በፖለቲካዊ ወይ በማህበረሰባዊ እውነታ መዋቅራዊ ለውጥ እስኪመጣ ድረስ በእነዚህ ጉዳዮች ላይ ክርክራችን ሊቀጥል ይችላል። አሁን መስማማት ያለብን የሚመስለኝ እኔ በጣም ዝግ ከሆነ ሁኔታ ወጥተን ሽግግር ላይ ያለን እነዚህንም ሆነ ሌሎች ጉዳዮች ላይ ያለንን ልዩነት የምናስተናግደው እንዴት ባለ ማዕቀፍ ነው? ተከራክረን ማን ነው የሚዳኘን? ክርክራችን ንግግራችን በምን ማዕቀፍ ውስጥ መሆን አለበት? ዛሬ እኔ ክርክሩን ረታው ቢባል ህዝብ ቢመርጠኝ ከዛ ማረግም አልችለው ሊፈቀድልኝ የማይገባው ነገር ምንድን ነው? ያኛውም ሰለሞን ዛሬ በምርጫው ቢሸነፍ ከዛ እየተከራከረ እሱ ደግሞ ሰቡን አሳምኖ በሚቀጥለው ማሸነፍ ይችል ዘንድ የሚያስችል ነጻ የሆነ ፍትሐዊ የሆነ ዲሞክራሲያዊ የሆነ አካሄድን ይህንን ደግሞ እውን ማድረግ የሚያስችሉን ተቋማትን፣ አሰራርን፣ ስርዓትን እንዴት እንገንባ የሚለው ላይ ነው አሁን አትኩሮቱ መሆን ያለበት። አይ እውነት ያለው እኔ ጋር ነው፣ እኔ ነኝ ትክክል፣ ሀቀኛው እኔ ነኝ፣ ለህዝብ ወገንተኛው እኔ ነኝ፣ ሌሎቻችሁ እንዳለ ጥጋችሁን ያዙ ጸጥ በሉ የሚለው አስተሳሰብ ያን አይነት ልማድ እሱ ነው መቅረት ያለበት። አሁን በፖለቲካ ፓርቲዎቹ መካከል እነዚህ ያሉ የስርዓት የተቋማት ጉዳይ ላይ ውይይት ተጀምሯል። እሱ ነው ተጠናክሮ መቀጠል ያለበት የሚመስለኝ። ከዛ የጨዋታው ህግ በደንብ ከሰመረ ሜዳው ይሄ ነው፣ እዚህ ውጭ ወጣ ኮርሿል ማለት ነው፣ እዚህ ውስጥ ነው የምንጫወተው፣ ህጉ ይሄ ነው የሚለው ላይ በደንብ ከተግባቡ በኋላ ወደ ዋናዎቹ ወደ አንኳር ጉዳዮቹ መግባት ችግር አይኖረውም። አሁን ግን የሁለቱን ቅደም ተከተል መረበላለቅ ሽግግር ላይ ሆነን አንኳር ጉዳዮችን አሁኑኑ ወስኜ እኔ በምለው መንገድ ካልሆኑ የሚለው አዝማሚያ እስከ ዛሬም ብዙ ዋጋ አስከፍሎናል። አሁንም ያገኘነውን እድል አሳጥቶን ይበልጥ ጦስ ሊያመጣ ይችላልና በከፍተኛ ኃላፊነት ስሜት ሰከን ብሎ ይህንን ጊዜ በአግባቡ መጠቀም ያስፈልጋል ብዬ አምናለሁ። ሰለሞን፣ በቀደም ያልከኝ ነበረ በሰዎች በጎ ፍቃድ የተመሰረተ ሳይሆን በተቋማት የተደገፈ የህግ አገር መሆን የመጀመሪያው ስራችን መሆን አለበት ስትል ነበር እና እዛ ላይ ጨምርበት ጌዲዮን ካለው ላይ ቅድም እንግዲህ አንዱም የጠቀስኩት ይህንኑ ነው። ምንድን ነው በአንዱ በዚህ ሂደት ውስጥ በተለይ ደግሞ አዲሱ የፖለቲካ ምዕራፍ ምን እንደሆነ ማን ነው የሚወስነው? እንዴት ነው የሚወሰነው? በምን አካሄድና አግባብ ነው የሚወሰነው? የሚሉት ጉዳዮች ሁሉንም ሰው እያነጋገረ ያለ ጉዳይ ነው። ከዛ አኳያ ስታዩ አሁን ጌዲዮን ያስቀመጠው አካሄድ በጣም ተገቢ የሆነ አካሄድ፣ እጅግ በጣም ትልቅ የሚባሉ የተለያዩ ጉዳዮች አሉ። ሀገሪቱን የሚያከረኩ አንቺ ያነሳሻቸው ፖይንቶች ምንድን ነው ስሙ አህዳዊ ኢትዮጵያዊነት ወይም ደግሞ ብሔርን መሰረት ያደረገ ኢትዮጵያዊነት ወይም ብሔርን መጀመሪያ የሚሰጥ ኢትዮጵያዊነት የትኛው ነው የትኛው? በታሪኩ ዙሪያ እጅግ በጣም ስምምነት ላይ ለመድረስ የሚያስቸግሩ የተለያዩ ጥያቄዎችና ክርክሮች ይነሳሉ። ስለዚህ በእነዚህ ዙሪያ ለዛ ነው ቅድም የጋራ ሀገር መግባባት የሚለው ጉዳይ በጣም መሰረታዊ ነው ብዬ ያልኩት። ያንን ለማድረግ ግን ምን ያስፈልጋል? በምን መልኩ ነው ይህን ማድረግ የምንችለው? ኦኬ፣ ያን ለማድረግ የሚያስችል ማዕቀፍ መፈጠር መቻል አለበት። ያ ማዕቀፍ ምንድን ነው? ይሄኛው አሁን ለምሳሌ ግልጽ አይደለም። በምን አይነት ማዕቀፍ ውስጥ ነው ይሄ ነገር የሚደረገው? የተለያዩ የህብረተሰብ ክፍሎችን የሚወክሉ የተለያዩ ድርጅቶች፣ ተቋማት፣ ግለሰቦች ከፖለቲካ ፓርቲ ውጭ ማለት ነው። ምክንያቱም ለዛ ነው ለፖለቲካ ፓርቲዎች ብቻ የሚሰጥ ጉዳይ አይደለም። አንዳንዱ ጉዳይ እጅግ በጣም መሰረታዊ የሆነ ጉዳይ ስለሆነ ለፖለቲካ ፓርቲዎች የሚተው ከሆነ አሳዛኝ የሆነ ውጤት ሊያመጣ ይችላል። ስለዚህ ከዛ አኳያ መታየት ያለበት ነገር ይመስለኛል። እና አይ ቲንክ ለዛ ነው አሁን የሚደረገው አካሄድ በዚህ የትራንዚሽን ወቅት ሲግናል ያደርጋል። የእኛ የፖለቲካ ካልቸር በአንድ የሚሆን በሌላ መልኩ ሲግናል ላይ በጣም ሲምቦልስ ላይ በጣም ትኩረት የሚሰጥ በተለይ ደግሞ ከመንግስት የሚመጡ ሲግናሎች። ስለዚህ መንግስት የህግ አግባብን የህግ የበላይነትን ህገ መንግስታዊነትን በሚያከብር መልኩ ሲንቀሳቀስ የራሱ የሆነ ትርጉም አለው ለሌላው የህብረተሰብ ክፍል። ያም የሌላው የህብረተሰብ ክፍል ያን በዛ ተቃኝቶ ነው እንትን የሚለው። አሁን ለምሳሌ አንድ ፌደራል ሲስተሙ አንድ ትልቅ የሆነ እጅግ በጣም ጥሩ የሆነ ያመጣው ለውጡ የምለው ምንድን ነው? በሃይማኖት በቋንቋ በተለይ በቋንቋና በባህል ላይ
ያለው ልዩነት እንዴት ሁላችንንም ሪች ሊያርግ የሚችል እንደሆነ ግንዛቤ ያገኘንበት ሁኔታ አንዱ ባህል የበላይ አንዱ ባህል የበታች የሚለው አስተሳሰብ እንዴት የበከተና የወደቀ አስተሳሰብ እንደሆነ ግንዛቤ ላይ እንደደረስበት የሆነበት አካሄድ መምጣቱ ይሄ ምን ያመጣው ነው? ህገ መንግስቱ ይሄ ነው ብሎ አስቀመጠ። የፌደራል ስርዓቱ በዛ መልኩ ተቃኘ። ያ ለሌላው ህብረተሰብ ክፍል including አሁን ለምሳሌ በካልቸራል ፕራክቲስ ደረጃ ምን ያው አንዱ ትንሹ። ስለዚህ ከመንግስት የሚመጡ ሲግናሎች በእነዚህ ጉዳዮች ዙሪያ እጅግ በጣም ትልቅ የሆነ አንደምታ አላቸው በህብረተሰቡ እታች ወርዶ በሚያደርገው መስተጋብር ላይ። እና አንዱ አሁን ያለብን ችግር ምንድነው? ሁሉም አይ እኔ ነኝ እውነት ያለኝ እያለ ተደራድሮ ለመግባባት ሳይሆን አሸናፊነት እና የበላይነትን ለማስፈን የሚከድበት አካሄድ ነው ያለው የኛ የፖለቲካ ታሪክ የሚያሳየው። ከዛ መውጣት መቻል አለብን እና ተደራድሮ በመግባባት አንድ በጣም ከሁሉም በላይ ደግሞ ኢምፖርታንት የሆነው በህግ የበላይነት በህግ አግባብ ላይ ሁሉም እናደርገው ነገር በህግ አግባብ ላይ ተመስርቶ እንዲሄድ የሚደረግበት አካሄድ መፈጠር መቻል አለብን። ለዚህ ቅድም እንደተባለው የተቋማት ሚና እነዛን ተቋማት የሚመሩ እንዲሁም ደግሞ የሚያሰሩ ሰዎች ያላቸው ብቃት ከዛ ባሻገር ደግሞ እነዚህ ተቋማት የሚሰሩበት ያሰራር ሂደት በተለይም ደግሞ የሚመሩባቸው መርሆች እነዚህ ነገሮች በአንድም ይሁን በሌላ መልኩ በህግ ማዕቀፍ ላይ ተመሰረቱ ከሆነ ሁሉንም ሰው ሊያስማማ የሚችለው ያ ነው እንጂ በኃይል ላይ የበላይነትን የበላይ ነኝ እኔ ወይም ደግሞ እኔ አሁን የኔ ነው ጊዜው በሚል አይነት አካሄድ የሚመጣ ነገር ከሆነ ተመልሶ የበፊቱን አካሄድ ላይቀለብስ በሚችል መልኩ እንድንሄድ የሚያደርግበት ሁኔታ ነው የሚኖረው። ስለዚህ አይ ቲንክ በጣም ወሳኝ የሆነው ነገር በአሁኑ ሰዓት ምንድን ነው? አንደኛ በተለያዩ ቦታዎች እየተፈጠሩ ያሉ የተለያዩ አለመረጋጋቶች እነሱ ሴትል የሚያደርጉበት አካሄድ የሚፈጠርበት ሁኔታ ቢፈጠር በጣም መልካም ነው። አንድ እሱ ነው። ሁለተኛ ነገር ደግሞ የሚቀጥለው የፖለቲካ ምዕራፍ በምን መልኩ ነው የተለያዩ የፖለቲካ ፓርቲዎቹኑ የፖለቲካ ግንባሮቹኑ የፖለቲካ አካሄዶች በምን መልኩ ነው በዛ በሚቀጥለው የፖለቲካ ምዕራፍ ውስጥ የሚንቀሳቀሱት የሚለውን ነገር እሱን ለመደራደር እንዲሁም ደግሞ ስምምነት ላይ ለመድረስ የሚያስችል አካሄድ ምናልባትም ዩዥዋሊ የሚባለው ምንድን ነው የሆነ አይነት ፍኖተ ካርታ ቢኖር በዛ መሰረት ነገሮች እየተተገበሩ ቢሄዱ የተሻለ ይሆናል የሚል እምነት ነው ያለው። እንግዲህ ቅድም የህግ ማሻሻያዎቹን አንስታችኋል። በቅርቡ ደግሞ ሁለት አዋጆች ወጥተዋል። የአስተዳደር ወሰንና የማንነት ጉዳዮችን በሚመለከት ኮሚሽን እንዲቋቋም አዋጅ ወጥቷል። ሌላው የእርቀ ሰላም ኮሚሽን ነው እና የህግ ማሻሻያዎቹን ለጊዜው ተወት እናድርጋቸውና በተለይ የአስተዳደር ወሰንና የማንነት ጉዳዮች ከፍተኛ ተቃውሞ ነበረበት፣ የህገ መንግስት ጥሰት አለበት የሚል። በሌላ በኩል ደግሞ ብዙ አይነት ግጭቶች አሉ በሀገራችን በወሰን ጉዳይ በማንነት የተዋቀልኝ ይሄኛው እዚ ነው ያኛው እዛ ነው በሚለው ጥያቄዎች እናሳሉ። ይሄ መፍትሄ ዞልን ይመጣል ወይንስ ተጨማሪ ግራኔ ውስጥ ይከተናል የሚለውንም አብራቾ በታዩት ብዬ ነው። የእርቀ ሰላም ኮሚሽንም ደግሞ እንደዚሁ ላለፉት 20 አመታት በላይ ስለ ብሔራዊ እርቅ ይነሳ ነበር። በተለይ በተቃዋሚዎች በኩል እዚ ሀገር ላይ ብሔራዊ እርቅ ያስፈልጋል የሚል ጥያቄዎች ነበሩ። በመንግስት በኩል ይሄ ሳይደገፍ ቆይቷል። ዛሬ በመንግስት ስለ ተደገፈ አዋጅ ወጥቷልና ይሄ ኮሚሽን ስራውን ዲቃ እና ምን መደረግ አለበት ብላችሁ ታስባላችሁ? ከሌሎች ሀገሮችም ልምድ እያጣቀሳችሁ ሀሳብ መስጠት ይቻላል። አድማጮቻችን፣ በዚህ በሁለተኛው ጠረጴዛ ላይ የቀረበው ውይይት በዚህ አያበቃም። ለእነዚህ ለተነሱ ሁለት ነጥቦች ሳምንት ተወያዮቹ መልስ እንሰጥበታለን ብለዋል። ለዛሬ ተዘጋጀው እዚህ ላይ ደመደማል። ሸገር ካፌ ሸገር ካፌ ሸገር ካፌ ሻይ ቡና ትሉ ሻይ ቡና ትሉ አንዴ